ከማራ ቴሌቪዥን የአርብ ምሽት ትዕይንተ ዜናችን አሁንም እንደቀጠለ ነው። ተመልካቾቻችን በሀገሪቱ ላይ የተተበተቡ ሴራዎችን በማክሸፍ የተጀመሩ ታላላቅ ርዕዮቶችን ለማሣካት እንደሚሰራ ብልጽግና ፓርቲ ገለጸ። በደቡብ ጎንደር ዞን ደብረታቦር ከተማ የብልጽግና ፓርቲው የምርጫ ቅስቀሳና ድጋፍ ሰልፍም ተካሂዷል። የድጋፍ ሰልፉን የተከታተለው ባልደረባችን አብዮት ከፋለ ተጨማሪ መረጃ እንደሚከተል ይነግረናል። ሰኔ 14 ቀን 2013 ዓመተ ምህረት እንዲካሄድ ቀን በተቆረጠለት 6ኛው ሀገር አቀፍ ምርጫ የምራጮችን ድጋፍና ድምጽ ለማግኘት የፖለቲካ ፓርቲዎች የምርጫ ቅስቀሳቸውን ያካሂዱ ይገኛሉ። በደቡብ ጎንደር ዞን ደብረታቦር ከተማ የብልጽግና ፓርቲ የምርጫ ቅስቀሳና የድጋፍ ሰልፍ ተካሂዷል። በድጋፍ ሰልፉም ከደብረታቦር ከተማና ከዞኑ የተለያዩ አካባቢዎች የፓርቲው አባላትና ደጋፊዎች ተሳትፈዋል። የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመ ወርቅ ምህረቴም ኢትዮጵያ በመስራቅ አፍሪካ ቀጣና ያላትን ተጽዕኖ ፈጣሪነት ለማስ ቀጥል ብልጽግና ፓርቲ ዘላቂ አቅጣጫ አስቀምጦ እየሰራ ነው ይላሉ። ፓርቲያችን ብልጽግና ህዝባችን ከፍ ለማድረግ የሀገራችን ኢትዮጵያ ክብር ለመመለስ ብልጽግናችን ለማረጋገጥ ሁሉም ኢትዮጵያ የኢትዮጵያ ህዝብ እኩል በሀገሩ ላይ እንዲመክር እንዲዘክር ሀገራችን ኢትዮጵያ በመተባበር ለመገንባትና ሚዛን የምትደፋ የምስራቅ አፍሪካ የቀጠናውና የህዝባችን አለኝታ ሆና እንድትወጣ ያስተሳሰብ የፕሮግራምና የህግና የተቋማት ለውጦችን ያለማቋረጥ ተግባራዊ እያደረገ የሚገኝ ታዳጊ ፓርቲ ነው። የኢፌዴሪ ንግድና ኢንዱስትሪ ሚኒስትርና የብልጽግና ፓርቲ ስራ አስፈጻሚ አባል አቶ መላኩ አለበል በበኩላቸው በኢትዮጵያዊነቱ የማይደራደረው የአማራ ህዝብ በዚህ ምርጫም ብልጽግናን በመምረጥ ታሪካዊ ኃላፊነቱን ይወጣል ብለዋል። ከምንም በላይ በዘመናት መካከል ምን በደልና መከራ ቢፈራረቅ እንኳን ሊሸረሸር የማይችል ጠንካራ ሀገር ወዳድ የህዝብ ስነ ልቦና ተገንብቷል። እኛ አማሮች እኛ በጌ ምድሮች አማር ጎንደሮች ኢትዮጵያዊነት ሲበርደን የምንደርበው ሲሞቀን የምናወልቀው ካባችን አይደለም። ነገም እንደ ትናንቱ ለውጡ እንዲጸና ለውጡ እንዲመልሱለት የፈለጋቸውን ጥያቄዎች እንዲመለስ በማድረግ ሰብአዊ መብቶች እንዲከበሩ ዲሞክራሲያችን እንዲዳብር ዜጎች የደህንነታቸው ተጠብቆ ወጥተው እንዲገቡ የለማችንና የበለጸገች ኢትዮጵያ ለመገንባት የአማራ ህዝብ ታሪካዊ ኃላፊነቱን በአስተዋይነት ይወጣል። የኢፌዴሪ ባህልና ቱሪዝም ሚኒስትርና በፋርጣ ምርጫ ቁጥር 1 የህዝብ ተወካዮች ምክር ቤት እጩ ተወዳዳሪ ዶክተር ሂሩት ካሳው በበኩላቸው ደብረታቦርና አካባቢዋን ወደ ቀድሞ ስምና ዝናዋ ለመመለስ ፓርቲያቸው በትኩረት እንደሚሰራ ገልጸዋል። ደብረታቦርና አካባቢው የኢትዮጵያችን የልማት፣ የጥበብ፣ የቴክኖሎጂ ማዕከል በመሆን የቀድሞ ስሟን አሁንም የምትፈልገውን የታላቅነት የመልማት አቅሟን አስጠብቃ እንድትቀጥል ያለ መታከት ከጓደኞቻችን ከሁሉም አመራር ጋር ሆነን ከወገኖቻችን ጋር ሆነን ለመስራት ቃል እንገባለን። ምርጫችሁ ብልጽግና ይሁን። ብልጽግና ዘመን ተሻጋሪ የሐሳብ ልዕልና ያለው ፓርቲ ነው። የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ፋንታ ማንደፍሮ ብልጽግና ፓርቲ በሀገሪቱ የተደቀኑ ሴራዎችን የማክሸፍና የኢትዮጵያን ልዕልና የማጠናከር ራዕይ ሰንቋል ብለዋል። ስድስተኛው ሀገራዊ ምርጫ ኢትዮጵያን የማስቀጠል ያለማስቀጠል ወንበር የመለዋወጥ ጉዳይ አይደለም። ኢትዮጵያን የማስቀጠል ያለማስቀጠል ኢትዮጵያ የጀመራቻቸውን ትልልቅ ራዕዮችን የማምከን ወይም ያለማምከን ነው። በጨለማ የሚኖረውን ህዝብ ብርሃን አብርተን ብርሃን መብራትና እራት አይንሳህ ያለውን የሀገራችን ህዝብ መብራት አብርተን በብርሃን እራቱን እንዳይበላ የሚደረግ ሴራ ነው። ይህን ሴራ ማፍረስ የሚችለው ብልጽግና ብቻ ነው። ብልጽግና ኢትዮጵያ ትልቅ አገር ነች፣ ትልቅ አገር ሆና መቀጠል አለባት ብሎ ያምናል እንጂ ትንንሽ አገር እንድትሆን አይሰራም። እኛ የዚህ አካል አይደለም። ምርጫው ሰላማዊ ሆኖ እንዲጠናቀቅ የበኩላቸውን ኃላፊነት እንደሚወጡም የፓርቲው አባላትና ደጋፊዎች ገልጸዋል።